የእግዚአብሔር ቃል ኢሳይያስ ምዕራፍ 43 ቁጥር 18 ላይ የቀደመውን ነገር አታስቡ ያለፈውንም እርሱ እነሆ አዲስ ነገር አድርጋለሁ እርሱ አሁን ይበቅላል አታስተውልቱም ምን በምድረ በዳ መንገድ አዘጋጃለሁ በበረሃም ምንጭ አፈልቃለሁ በአለም ዙሪያ ሆናችሁ ይሄን ቪዲዮ የምትከታተሉ ወንድምና እህቶቻችን እንኳን 2015 የአዲስ አመት በዓል በሰላም አደረሳችሁ የአዲስ አመት በዓልን ከቤተሰብ ጋር ለማሳለፍ አለም ለተለያዩ ምክንያቶች ጉዟችሁን ወደ ኢትዮጵያ ያደረጋችሁ የዓለም አቀፍ ጉብኝቶች የፍታችን ጳጉሜ 3 ከ7 ሰዓት ጀምሮ ለእናንተ ሲባል ከነቢ ሚራክል ተካ ጋር የተዘጋጀ የፊት ለፊት አገልግሎት አዘጋጅተናል። እግዚአብሔር አምላክ ፊት የትኛውም ነገር መፍትሄ አለው። ስለዚህ የትኛውም ጉዳዮቻችሁን በመያዝ በዚህ ቀን በመገኘት የእግዚአብሔር ነቢ ሚራክል ተካ ላይ ባስቀመጠው ትንቢታዊ ቅባት እንዲገለገሉና መጪው ዘመናችሁን ከእግዚአብሔር አለማና ፈቃድ ጋር ብሩ እንዲሆን እንጋብዛችኋለን። ከአሜሪካ፣ ካናዳ፣ አውስትራሊያ፣ ፈረንሳይ፣ ጀርመን፣ እንግሊዝ፣ ኤዥያ፣ ዩናይትድ አረብ ኤምሬትስ እንዲሁም ከሳውዝ አፍሪካ፣ ዩጋንዳ፣ ሱዳን፣ ሩዋንዳ፣ ኬንያ፣ ኤርትራ ጉዟችሁን ወደ ኢትዮጵያ ያደረጋችሁ እንዲሁም በተለያዩ አጋጣሚዎች ጉዞ የማድረግ እቅድ ያላችሁ ለአዲሱ የ2015 ዓመት እግዚአብሔር በሕይወታችሁ ላይ ጣልቃ እንዲገባ በ2014 ላይ የነበረባችሁ ችግሮች፣ የሕይወት ተግዳሮቶች አሊያም በቤተሰብ በኩል የነበረባችሁ ውጊያ በ2015ም ፈጽሞ እንዳይቀጥልና በአሸናፊነት ድል አድርጋችሁ የምትወጡበት አዲስ ዓመት እንዲሆንላችሁ የእግዚአብሔር ነቢይ ሚራክል ተካ ከእናንተ ጋር የፊት ለፊት አገልግሎት የፊታችን ጳጉሜ 3 ከ7 ሰዓት ጀምሮ አዘጋጅቷል። በዚህ ቀን የትኛውም ጥያቄዎቻችሁ መልስ ያገኛል። መካኖች በልጅ ይባረካሉ። ባጋንንት ስራት የወደቀ ነፃ ይወጣሉ። ለተጨነቀና እንቆቅልሽ ለበዛባቸው በነቢያት ቅባት ይጽናናሉ። ነፃ ይወጣሉ። ለብዙዎች የባለጠግነትና የበረከት በሮች ይከፈትላቸዋል። በሽተኞች ይፈወሳሉ። ሰራተኞች፣ ነጋዴዎች ለአዲስ አመት አዲስ በር ይከፈትላቸዋል። እግዚአብሔር ለልጆቹ አዲስ ነገር ያደርጋል።